دكتور منجش عفنتاو يا مارا بيراي كلاي منجز منجز كوميونيكيشن غودايتش بيرو هالافي دكتور غارداتشو وركو يا انجبارا يونيفرسيتي بريزيدنت انكوان ل 84نياو ياغاو فرسنيوش بال بسلام ادرساچو ادرسل لمالت تودال انغدي بكللاتشين بركاتا تفطروينا سوسراش مدارشوت يمنوراچون ياكل طنت اباطوتشاچين يسرولن تاريخاوي قرصوچ انديوم دگمو انداگاو اباطوتشاچين يطاليان ورارين لمملس ياقويون اندي عينتون يا توريزم برودكت بزي ملكو تسبسبن سناكبر بركاتا يا هاجر وسطنا يوتش غوميوتش بكتا غزي متاو بالو اندي اكبرو چمر تنساشنت اندي فاتر بماسمنو بكلاچن است يميگنيو حزباي بالات نا هايمانوتاي كبر بالاتوتچ እስከ ዛሬ ከነበሩት የመዳረሻ ልማት ስራዎቻችን በተጨማሪ እነዚህም ለዓለም አቀፉ ጎብኚዎች ትኩረት እንዲስቡና ህዝባችን የኢኮኖሚ ተጠቃሚ እንዲሆን ጭምር በማሰብ ስለሆነ መላው የክልላችን ነዋሪ የክልሉን ሰላም በማስጠበቅ ከቱሪዝም ዘርፉ ሊገኝ የሚገባውን ኢኮኖሚ በተገቢ ሁኔታ ለማግኘት ቱሪዝሙ የሚፈልገውን ሰላም በማረጋገጥ ሁላችንም ከክልላችን መንግስት ጋር በመሆን ከጸጥታ ኃይላችን ጎን በመሆን የአካባቢያችን ሰላም ስንጠብቅ በተለይ ደግሞ እንደ ቱሪዝም ሴክተር ሰላምን አጥብቆ የሚሻ ዘርፍ በመሆኑ ጎብኚዎች ወደ አካባቢያችን እንዲመጡ አገልግሎት ሰጪ ተቋማት ደግሞ ከዚህ አይነቱ ክብረ በዓል ከሚመጡ ጎብኚዎች ገቢ እንዲያገኙና የሥራ ዕድል እንዲፈጠር ባህልን ታሪክን ቅርስን እሴታችን ከማሳደግ በተጨማሪም የኢኮኖሚ ተጠቃሚነቱ የጎላ በመሆኑ እንዲህ አይነት ክብረ በዓላቶቻችንና መዳረሻዎቻችን ጭምር ማልማት በቀጥታ ለክልላችን ህዝብ ኢኮኖሚ የወጣቶቻችን የሥራ ዕድል ቀጥተኛ የሆነ ጠቀሜታ ያለው በመሆኑ ይሄንን በማሳደግ ሁሉም አካል እንዲረባረብ እንደ ክልላችን የባህልና ቱሪዝም ቢሮ ጥሪ አቀርባለሁ። በድጋሚ እንኳን አደረሰን እንኳን ታምጹናስ። በመቀጠል የክልላችንን ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን ወደ መድረክ ጋብዛለሁ። አመሰግናለሁ። እና ልብስሽ ማየት